ሰላም ጤና ይስጥ ልውድ የተከበራችሁ የኢትዮ ማራኪ ተከታታዮች እንዲሁም በመለዋ ለምትገኙ ሰላም ፍቅር እንዳሸ ይብዛላችሁ እያለን አጠራጠር ያለች መረጃ ቪዲዮ ወደ እናንተ ይዘን መተናል እስከ ቪዲዮ መጨረሻ ብራችሁን ትቆዩ በአክብሮት እንጋብዛለን ወደ ተከበሯችሁ አድማሽ ተመለካቾች እንግዲህ ዛሬ ዘን የመጣ ነው ያው በልጅታቸው ሰርፕራይዝ የተደረጉ ሰዎች እንዲሁም ደግሞ ምስጋና የሚገባቸው ልናመሰግናቸው ይገባል በሚል ነው እንግዲህ ሁላችንም እናውቃቸዋለን ተወዳጆቹ አርቲስቶች አብርሃም ገብረ መደን በትግረኛ ሙዚቃ ሲያቀነቅን የምናውቀው እንዲሁም ደግሞ ባለቤቱ ኤደን ገብረ ስላሴ እሷም እንግዲህ አርቲስት ናት ሁለቱም ባልና ሚስት እጅግ በጣም ሙዚቃዎቻቸው ተወዳጅ ተሰምተው የማይጠገቡ ምርጥ አርቲስቶች ናቸው እንግዲህ እነዚህ ድንቅ እንቁ አርቲስቶች ከሁለት ቀን በፊት በወሎ ራያ በአንበጣ መንጋ ሰብላቸው ወድሞ ደምንባ ሲያስለቅሳቸው የነበረውን ገበሬዎች እንዴት እያለቀሱ ዝያየን ዝም እንላለን በማለት የመቶ ሺ ብር እገዛ ድጋፍ አድርገዋል እና እናመሰግናቸው ወደድን እናንተም የምታክብሯቸው የምትወዷቸው ይህንን ስላደረጉ በጎደለ ይሙላ በማለት እንድታመሰግኑልን በቻናላችን ስም እናንተ ተሸር አድርገናል እኛም እግዚአብሔር ክብርና ጤና ይስጣችሁ በጎደለው ይሙላ እንላለን እንዲሁም ደግሞ ተወዳጆቹ አርቲስቶች በተከታታይ ልደታቸውን እያከበሩ ይገኛሉ ትናንት እንግዲህ የቃልጌ ልደት ነበር ማለትም አርቲስት ቃል ኪዳን ጥበቡ ዛሬ ደግሞ ተወዳጁ አርቲስት ሳምሶን ወይም በቀጽል ስሙ ቤቢ ይባላል ስለዚህ የሳምሶን ታደሰ ልደት ነው ዛሬ እሱም እንዲሁም አርቲስት ሰለሞን ቦጋለም የቅርብ በጣም የቅርብ ጓደኛው ነው ከጓደኛው አልፎ እንደ ነው እናም ሰለሞን ጨምሮ እንዲሁም ሌሎቹ ጓደኞቹ እንዲሁም ሚስቱ ልዩ ሰርፕራይዝ አድርገውታል ልደቱን ባልጠበቀ ሁኔታ ነው ሰርፕራይዝ የተደረገው በጣም ደስ ይላል የምትወዱት የሚወዳችው ሰው እንደዚህ ድንገት በልደታችሁ በማታስቡት እንደዚህ ሰርፕራይዝ ሲደረግ በጣም ደስ ይላል እንግዲህ እንደምታዩት ፎቶ ይናገራል ከእነሱም በመቀጠልም ደግሞ ያው ተወዳጇ አርቲስት ቤዛዊት መስፍንም ልደቷ ነው ዛሬ እሷም እንግዲህ ሞቅ ደብረቅ ሸብረቅረቅ አድርጋ ቫላንታይን አድርጋ አክብረዋለች ብቻ በአጠቃላይ የኢትዮጵያ አርቲስቶች የሆነ ፉክክር ያለ ይመስላል ምክንያቱም ያልተለመደ ነገር ነው አሁን አሁን እይመጣ ያለው ልደት ላይ ለየት ባለ ሁኔታ ሰርግ ነው ወይስ ልደት ነው ብለን እስኪም ታታብን ድረስ እያከበሩ ና እኛንም እንግዲህ በፎቶም ይሁን በቪዲዮ ሰርፕራይዝ እያደረጉን ነው ደስ ይላል ያለው ማማሩ ማለት እንግዲህ እንደዚህ ነው ስለዚህ ደስታቸው ሙሉ ይሁን ሺ ዓመት ይኑሩ ያሰቡት ሁሉ ይሳካላቸው በማለት መልካም ምኞታችን እኛም ሸር በማድረግ እናካፍላቸዋለን ምክንያቱም የምንወዳቸው የምናደንቃቸው አርቲስቶች ስለሆነ መልካም ምኞታችን ብንገልጽ አይከፋም በማለት ነው ስለዚህ አርቲስት ቤዛዊት መስፍን በተከታታይ ድራማዎችም ሆነ እንዲሁም ደግሞ በጫጭር ፊልሞች የምናውቃት ምርጥ አርቲስት ነች ስለዚህ እንኳን ተወልርሽ መልካም ልደት ብለናል በተጨማሪም እንግዲህ ቃል ኪዳን ጥበቡ ረጋ ያለች እንደ ልታይ ልታይ የማትል ቆንጅ ያርቲስት ነው እኔ በበኩላ ስለ እሷ ሁሌ በወራ ደስ ይለኛል በጣም ነው የምወዳት ቪዲዮንም ስለ እሷ ውርቼ ሼርስ ብዙዎቻችሁ በኮሜንት ገልጻችኋል በጣም እንደምትወዷት እናም በነገራችን ላይ ኮሜንት ላይ ከዚህ በፊት ባጋራዋችሁ ቪዲዮ ላይ የቃል እድሜ ስንት ነው ሻማ እንዳባራላት ብላችሁ ነበር ነገር ግን ያው እንደነገርኳችሁ እንደሌሎቹ ልታይ እድሜ ይሄ ነው ምናምን ስለማትል ረጋያለች ስለሆነች ለጊዜው እድሜዋ ስንት እንደሆነ እኔ ራሱ አላቀውም ግን ወደፊት እድሜ ይሄ ነው ብላ ከፖሰተችው ለጠየቃችሁን ኮሜንት መልስ የምንሰጥ መሆኑን ከወዲሁ ለመናገር እንወዳለን ስለዚህ ቺ ሳቂታ ከፊቷ ፈገግታ የማይጠፋት ቆንጅየ አርቲስት እድሜሽ ዘመንሽ ሁሉ ይባረግ ሻመት ኑሪ ያሰብሽ ሁሉ ይሳካልሽ መልካም ልደት ብለናል በድጋሜ ውድ የተከበራቸው አድማች ተመልካቾች እንግዲህ እንደምታዩት የሳምሶም ሆነ ቃል ኪዳን በጓደኞቻቸው እና በቅርብ ቤተሰቦቻቸው ልዩ ሰርፕራይዝ ተደርገው እንደዚህ ሞቅ ደበቅ ሸብረቅረቅረቅ አድርገው አክብረውታል ማለት ነው በጣም ደስ ይላል እንዲሁም ደግሞ የአርቲስት ቤዛዊት መስፍንም ቫላንታይን ነው ወይስ ልደት ነው ያስ ብላል ሞቅ አድርጋ ነው ያከበረችው በአጠቃላይ የአርቲስቶች ልደት በዚህ መልኩ ተከብሯል ይህ የቃል ኪዳንም አከባበር ከአከበሩትና ሰርፕራይዝ ካደረጓት መካከልም ተወዳጁ አርቲስት አና ምንጻረ ቃል ነበረች ስለዚህ በጣም ደስ ይላል ለሁሉም መልካም ልደት ብለናል እንዲሁም ደግሞ ሲቸገሩ እያለቀሱ እየተቸገሩ እያየን ዝም አንልም ብለው ያላቸውን አውጥተው በማካፈል ለሚያለቅሱት ወገኖቻችን እጃቸውን ለዘረጉልን ተወዳጆቹ አርቲስቶች አርቲስት አብርሃም ገብረ መድን እንዲሁም ደግሞ ውድ ባለቤቱ ኤደን ገብረ ስላሴ እጅግ በጣም እናመሰግናለን እግዚአብሔር በጎደለው ይሙላላችሁ ረጅም ጤና ይስጣችሁ እንዲሁም ደግሞ እናንተም በምትፈልጉት አለው የሚላችው ሰው አትጡ በማለት መልእክታችን እናስተላልፋለን እንዲሁም ደግሞ በተጨማሪ ይሄ ያንበጣ መንጋ ለማጥፋት ሌሎችም እንዲሁም የትግራይ ዲያስፖራዎች ተሰባስበው ድሮን የተባለ የአንበጣ መርጫ መድኃኒት የሚያግዝ ተሎ አንበጣው እንዲጠፋ የሚከላከል ማሽን ነገ ወደ ትግራይ ይገባል ተብሏል ስለዚህ በጣም ደስ ይላል መተጋገስ ባህላችን ነው እንደዚህ ገንዘብ ያለው በገንዘብ እንዲሁም ደግሞ ማሽኑን እንደዚህ ተገዝቶ በአጭር አንበጣውን ለማጥፋት መሯሯጥ እጅግ በጣም ደስ ይላል ሁሉም የየራሱን የድርሻውን ከተወጣ መንግስትም ከእንደዚህ አይነት ድጋፍ ነገር እርስ በራስ ሲደጋገፉ እጅግ በጣም ደስ ይላል አገርም ችግርም ይለወጣል ብዬ ነው ማስበው ሁሉንም ነገር ከመንግስት የምንጠብቅ ከሆነ ግን እጅግ በጣም ኋላ ቀርነት እስከ መቼውም ድረስ አይላቀቀንም ስለዚህ ሁላችሁንም እንደምታውቁት ከሁለት ቀን በፊት የእንጦጦ ፓርክ እንደተመረቀ አይተናል ሁላችንም ነገር ግን ብዙዎች ተምረው እንዳልተማሩ ልክ እጅግ በጣም የወረደ ነገር ሲናገሩ አይተናል አንዳንድ ፖለቲካኞች ምክንያቱም እንዴት በወሎ ላይ እንደዛ አንበጣ እያሰቃያቸው እሱ የህፃን ባይክ መኪና ይነዳል ባቄ ላሸት ይበላል በጣም ብዙ በዙ መባል የሌሉበት የወረዱ ቃላቶች ተምረዋል ብለን የጠበቅ ናቸው ሰዎች የወረዱ ነገሮች ሲናገሩ አይተናል ነገር ግን ይሄ ተገቢ አደለም ብዬ ነው እኔ የማስበው ምክንያቱም የእኛ ሀገር መንግስት እንደዚህ ፓርክ ሲያስመረቅ ወይም ባይክ ይሁን ማኪናም የልጆች ይምሰል ምንም ይምሰል እንደዚህ ሲነዱ እንደ ክፉ እንደ ሀጢያት እንደ ውርደት ይታያል ነገር ግን እዚ ጋር በፎቶ እንደምታዩት የውጭ መንግስቶች እነ ኦባማን ራሱ ማየት ትችላላችሁ የተለያዩ የሀገር መንግስቶች ልክ አቢ ያደረገው አድርገዋል ስለዚህ እነሱ ሲያደርጉ እንደ አዋቂ የእኛ መንግስት ሲያደርግ ደግሞ እንደ ልጅ መሆን ያለበትም ሁሉም ነገር ከመንግስት መጠበቅ የለብንም ብዙዎቻችን እናውቃለን ሞልቷቸው ተርፏቸው ከመንግስት በላይ ተንደላቀው የሚኖሩ ባለሀብቶች አሉ የተቸገሩትን እነሱ አለው ቢሉ ችግሩ በቀላሉ ይቀረፋል የሚል እምነት አለን ነገር ግን ሁሉም ራስ ወዳድ ሆኖ መንግስትን የሚጠብቅ ከሆነ ሀብታሙም ድሃውም መቼም አያልፍለትም ስለዚህ ልክ እና አብርሃም እና የና አብርሃም መሰሎች እጃቸውን ለድሃ እንደሚዘረግ ሁሉ ከመንግስት ሳንጠብቅ ሁላችንም የሚገባንን ካደረግን ሞ እንደነገርኳችሁ የውጭ መንግስቶች እዚህ ጋር በፎቶ እንደምታዩቸው ምስክር ናቸው ታሪክ ይናገራል የተቀመጡ በሙሎች ታሪክ ለኋላም ለወደፊትም የሚያስረዳ ስለሆነ የውጭ መንግስቶች እንደዚህ ሲያደርጉ ጽድቅ የሚሆንበት የእኛ መንግስት እንድንሳረግ ደግሞ ሀጢአት የሚሆንበት ምክንያት ምንም ነገር የለም እና እርስ በራሳችን ከተረራዳን ችግሩ ቀላል ነው ሁሉን ነገር ከመንግስት መጠበቅ የለብንም ብዬ ነው ማስበው እና ደግሞ በጣም የገረመኝ ነገር እንዴት እንጀራ ራሱ ሲያሰፋም ታይቷል ብዙዎቻችሁ ፎቶን አይታችሁታል ወይም ከላያችሁትም እዚ ላይ ማየት ትችላላችሁ እንጀራም ሲያሰፋ ፌስቡክ ላይ የተለቀቀ ፎቶ ነበረ እንዲሁም ደግሞ ላሸት ሲበላ እንዴት እንደዚህ ያደርጋል እሱ ከተመቸው እሱ እንደ ማህበረሰቡ ለመሆን ከፈለገ እንደ እራሱን መቆለል ካልፈለገ ዝቅ ብሎ ማስተዳደር ከፈለገ የኛ ተቃውሞ ምን ላይ እንደሆነ አልገባኝም እውነት የሆነ ማር ሲሏቸው ጌሾሬት አቀብሉኝ የሚሉ ነው ያለው ህዝቡ በሙሉ ማለት ነው ስለዚህ እንጀራ እንዴት ያሰፋል ባቄላ እንደ ሸት እሸት እንዴት ይበላል በጣም ብዙ ወሬዎች አልባልታ ነው ሲወራ የነበረ የሁለት ቀን ን እስካሁን ድረስ ራሱ ወሬው አልተፈታም በየጉሩፖች ሽር እያረጉት ነው እንዲሁም ደግሞ ከሰዓታቶች በፊት ኢሳያስ ወደ ኢትዮጵያ ገብቶ እንግዲህ በጅማ ላይ ደግሞ የቡና ፍራፍሬዎች ሲለቅሙና እንዲሁም ቆጭሎ ሲዘናኑ ሲጎበኙም ታይተዋል እንግዲህ ደግሞ ለሱ ደግሞ ሌላ ወሬ ይፈተፍታሉ ስለዚህ የኛ ሰው ወሬ ዝም ብሎ ከመፈትፈት እንዲሁም ደግሞ ስለዚህ የኛ ሰው ዝም ብሎ አንድ ሰው ተግባራዊ እያደረቀ አስበቀስ ሲጓዝ ማበረታታት ሲገባው ግን ለማደናቀፍ ወሬ ብቻ ተጥዶ በየግሩፑ እዩኝ ስሙኝ ሲሉ መዋል ይሄ ራሱ አንድ ድህነት ነው ስለዚህ እኛ መንግስታችን እንዲያረግ እንዲያረግ እያለን ከምንቃወምና ነገሮች ከምናባበስ እሳቸው የሚያደረጉትን አራያ ተከትለን ከቻልን ማድረግ ካልቻልን ደግሞ ምን እንደሚያደርጉ ለወደፊቱ ፕላን መማር ነው ያለብን እንጂ እውነት ለመናገር የንጦጦ ፓርክ ስለተመረቀ ወይም አብይ ባይክ መኪና ይዞ ስለነዳ ኢትዮጵያ ትፈርሳለች። ምናምን ምናምን ሲጀመር ሰላሳ በመስከረም ሰላሳ ነበር ኢትዮጵያ ትፈርሳለች የተባለ ግን ልብ ብላችሁ ማየትና ማስታል ያለባችሁ እውነት የኢትዮጵያ አምላክ ሲጀመር ኢትዮጵያ ምንም አትሆንም ግን እኛ በሾች ግን እንዳወራን እንዲሁን ሞታለን ኢትዮጵያ ግን ለዘላለም ትኖራለች እውነቴን ነው ማንኛውም መንግስትም ይሆን ግለሰብም ይሆን ምንም ይሆን ምንም እንዳወራን እኛን ሞታለን ኢትዮጵያ ግን ለዘላለም ትኖራለች አዲሱን ትውልድ እየተቀበለች አሮየን ትውልድ ደግሞ እያራገፈች ትቀጥላለች ማለት ነው ግን እኛ ከትውልድ ትውልድ ምንም አንሻሻልም ስለዚህ ልላችሁ የፈለኩት ምንድን ነው በአጠቃላይ ብዙ አልባል በንጦጦ ፓርክ የተነሳ ብዙ ተወርቷል እንዲሁም ደግሞ ያን በጣ መንጋንም አስመልክቶ ማለት ነው ስለዚህ ልክ እና አብርሃም እንደሚረዱት ከእና አብርሃም ውጭም ብዙ ደግሞ የቻሉትን ያደረጉም አሉ ስማቸው ተጠቅሶ የማይ ብዙ ሰዎች አሉ እርዳታ የሰበሰቡ ስለዚህ እንደነሱ መንግስትን ሳንጠብቅ እርስ በራሳችን ከተደጋገፍን ችግር የታባቱ እንደሚወድቅ አናቀውም ስለዚህ እርስ በራሳችን በምንችለው እንተባበር ሁሉንም ከመንግስት አንጠብቅ ለማለት ነው የተከበራቸው አድማች ተመልካቾች ይዞላችሁ የመጣት አጭር ቪዲዮ ይሄን ይመስል ነበረ አብራችሁኝ ስለቆያችሁም በቻናሌ ስም ከልብ አመሰግናለሁ ቻናሌንም ወዳችሁ ፈቅዳችሁ ሸር ላይ ኮሜንትም ስለምታደርጉኝ ምስጋና በአየር ላይ እየደረስልኝ እግዚአብሔር ያክብርልኝ እላለሁኝ እንዲሁም በያላችሁበት በማያልቀው ፈጣሪ ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያደርግላችሁ እያልኩኝ እንዱም ደግሞ በሚቀጥለው ጠቃሚና አስተማሪ ለእናንተ ይሆናል ብዬ አዲስ እርስ ቪዲዮ ይሽላችሁ እስከመጣ ድረስ ሰላም ቆዩኝ እያልኩኝ እርሴን ከዚህ ቋጨው ሰናይ ጊዜ